ከአሶሳ ከተማ በ108 ኪሎ ሜትር ርቀት ላይ በሚትገኘው የምዕራብ ወለጋ ዞን በጊ ወረዳና ቆንዳላ ወረዳ እንዲሁም በቄለ ወለጋ ዞን ጊዳሚ በተባለ ወረዳ ባለፈው ቅዳሜ በተከሰተው የጸጥታ ችግር በርካቶች መጎዳታቸውን የአካባቢው ነዋሪዎች ለዲደብሉ ተናግረዋል። በወረዳው የመንግስት ጸጥታ ኃይሎችና ሸማቂዎች መካከል በነበረው ግጭት ባልታጠቁ ዜጎች ላይ ጉዳት መድረሱንና የሰው ህይወት ማለፉንም ወደ አሶሳ ዞን ባምባሲ ወረዳ ሸሹ ነዋሪዎች አመልክተዋል። ግጭት ተፈጥሮ ነበር። በመንግስት ጸጥታ ኃይሎችና በሸማቂዎች መካከል በተፈጠረው አለመግባባት የሰው ህይወት አልፈዋል። በርካታ ነዋሪዎችም የመንግስት ሰራተኞችን ጨምሮ ወደ ባምባሲ ወረዳ ሸሽተዋል። በአሶሳ ዞን የባምባሲ ወረዳ ዋና አስተዳዳሪ አቶ ጃፋር መርቀኒ በበኩላቸው ወረዳቸውን ከሚያዋስኑ የምዕራብ ወለጋ ዞን ወረዳዎች በርካታ ዜጎች በትናንትናው ዕለት ወደ ባምባሲ ወረዳ መሻገራቸውን ተናግረዋል። ከዚህ ቀደምም ወደ 5000 የሚደርሱ ዜጎች ከወለጋ ወደ ወረዳቸው መሻገራቸውን ጠቁመዋል። ወደኛ የተፈናቀሉ በጣም ብዙ ናቸው። ከተፈናቀሉና ተቀብለን ያስተናገድን ካለ ነው። ግን ያው ከአምስት ሺህ የሚበልጥ መስና ቤተሰብ ደረጃ ማለት ነው። ከአይራ ጉልሶ፣ ከባቦ ጋምቤል፣ ከቆንዳላ፣ ከሸንፋ፣ ከመነሲቡ እና እነዚያ ያው ከቆንዳላ ቤጊ ትናንትና ማታ ጀምሮ ነው ወደዚህ መፈናቀል የጀመሩት። ዛሬም በብዛት መጥተዋል። እንዳጠቃላይ ያው ከነ ቤተሰቡ ወደ 3000 የሚሆኑ ይመስለኛል። ያው ጦርነት በመንግስትና ያው ሽፍታ መካከል መደረጉንና ሌሎች ያው በስጋት የሚመጡም አሉ። እዚህ አካባቢ ያለፉ በዚህ አካባቢ ያሉ በሚሆን ስጋት የሚመጡ አሉ። ተጨባጭም ያው ጉዳት ደርሶባቸው ተፈናቅሎ የሚመጡም አሉ። ስለዚህ ይሄ ነው የሚሉት እነሱ ማለት ነው። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀ ይታሰሳ በሰጡን ማብራሪያ በትናንትናው ዕለት ብቻ ከምዕራብ ወለጋ ቤጊና ቆንዳላ ወረዳዎች የተሻገሩ ከ3000 በላይ ዜጎች መመዝገባቸውን ገልጸዋል። በወረዳው ከተጠለሉ ዜጎች መካከል ህጻናት፣ ሴቶችና የመንግስት ሰራተኞች እንደሚገኙበትም ጠቁመዋል። በአቦ ጋምቤልና ጉሊሶ ከተባሉ የምዕራብ ወለጋ ወረዳዎች ከወራት በፊት በባምባሲ ወረዳ የተጠለሉ ወደ 10000 የሚጠጉ ዜጎች እንደሚገኙም ተናግረዋል። እየተመዘገበ ነው ያለው። ጉልሶ ከባቦ ምናምን ደግሞ ወደ 10000 እየተጠጉ ነው። በጣም የሚያሳዝኑ ናቸው። ህዝብ እንጀራ ሁሉ ነገር እንትን እያደረገላቸው ነው። መቼ የተፈናቀሉ ናቸው አሁን እየመዘገባችሁት ያላቸው? ትናንት እስከ ማታ 4 ሰዓት ድረስ በስድስት መኪና መከላከያ እና ልዩ ኃይሉ ያስገባቸው ሲሆን ብዙ ችግር ነው ያለው። አሁን እዛ እየመዘገብን ነው ያለን። በአጠቃላይ ከ3000 በላይ የሚሆኑ ናቸው፣ ግን አላለቀም። ከምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳ የስራ ኃላፊዎች ማብራሪያ ለመጠየቅ ያደረግኩት ጥረት ኔትወርክ ባለመስራቱ ማግኘት አልተቻለም። ከዞኑ አስተዳዳሪ ማብራሪያ ለመጠየቅ ያደረግነው ጥረትም አልተሳካም። በጸጥታ ችግር ምክንያት ወደ ባምባሲ ለተሻገሩ ዜጎች ድጋፍ ለማድረግ ከፌዴራል መንግስት ጋር በመሆን ጥረት እንደሚያደርጉ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ ገልጸዋል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ።